ይስጥልን እንዴት አላችሁ የባራህ ቤተሰቦች? ዛሬ ደግሞ በአዲስ አፕሊኬሽን እንዴት earn እንደምናደርግ የምናይበት አዲስ አፕሊኬሽን ይዤላችሁ የመጣሁት። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። ልክ ሊንኩን ስትጫኑ ቀጥታ ወደ ጉግል ፕሌይ ይወስዳችኋል። ከ4.5 በላይ ስታር ያለው ከ10 ሚሊዮን በላይ ዳውንሎድ የተደረገ ሲሆን ቀጥታ ትመጡና እዚህ ጋር ምንድነው ኢንስቶል የምትለዋን አንድ ጊዜ ትጫኗታላችሁ ማለት ነው። ከዛ አፕሊኬሽኑ ዳውንሎድ አድርጎ ኢንስቶል እስኪያደርግ ትንሽ ትጠብቁታላችሁ። አፕሊኬሽኑ እንግዲህ ትንሽ ሳይዝ ነው ያለው 3.42 ሜጋባይት ነው። GAMEE ፕራይስ ይባላል። አፕዴት ያደረገው በጣም የሚገርም ፊቸር ነው ያለው ማለት ነው። ስለዚህ ዲቴሉን ነው የምናየው እንዴት እንደምናደርግ እያንዳንዱን ነገር ያለው። እስከ ቪዲዮ መጨረሻ ግን አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለባራህ አዲስ ሆናችሁም ደግሞ ሰብስክራይብ እንድታደርጉ በአክብሮት ጋብዛችኋለሁ። አሁን 100% ብሎኛል። ኦፕን ሚለው እስኪመጣ ጠብቀዋለሁ። አሁን እንግዲህ ዳውንሎድ አድርጎ ጨርሶልናል። ቀጥታው ምንድነው የምናደርገው? እዚህ ጋር እንመጣና ፕሌይ መትረዋን አንድ ጊዜ እንጫናታለን። ቀጥታ ልክ ፕሌይ ስንል ይከፍትልናል ማለት ነው። ያው እዚህ ጋር እንደምትመለከቱት ፕራይስ ባይ ጌም ይላል። ፕሌይ ጌምስ ዊን ሪል ካሽ ጌም ስለተጫወትን ብቻ የሚከፍለን አፕሊኬሽን ነው ማለት ነው። ስለዚህ ምንድነው የምናደርገው? ሴቭ ዩር ፕሮግረስ የምትለዋን አንድ ጊዜ ከታች ያለችውን በብሉ ያለችዋን እንጫናታለን። ከዛ ምንድነው የምንለው? ሳይን አፕ እንለዋለን። እንደ አዲስ አካውንት ነው የምንከፍተው ማለት ነው። ሳይን አፕ እዚህ ጋር ሳይን አፕ እንላለን። ስማችንን እናስገባለን፣ ኢሜይላችንን እናስገባለን ማለት ነው። ስለዚህ እኔ አሁን ከነኚህ ውስጥ እንመርጣለሁ። ስማችንን እንመርጣለን፣ ኔክስት እንለዋለን። ከዛ ፓስወርድ ነው የምናስገባው። ልክ ፓስወርዱን ካስገባን በኋላ ኔክስት እንለዋለን። አሁን ይሄው ቀጥታ ከፍቶልኛል። ዌልካም ፕራይዝ አለን እዛ። ልክ እናንተም ሊንኩን ተጭናችሁ ስገቡ እንደዚህ ነው የሚላችሁ ማለት ነው። ሴቭ ላድርገው አለኝ። እሺ ፓስወርድ ክሌም ቲኬት አልኩት። የመጀመሪያ ፕራይዜን ለመሞከር ነው። እንደ 100 ቲኬት አለኝ ማለት ነው። 100 ወይ ደግሞ ኮሌክት ያደረኩት 100 አለኝ። ከዛ አሁንም ኪፕ ኮሌክቲንግ ቲኬት እለዋለሁ። ከፈለግን እዚህ ጋር ፍሬንዶችን መጋበዝ ከፈለግን አድ እንለዋለን። ከዛ ክሌም እለዋለሁ። ሪዋርዲን አሁን ክሌም እለዋለሁ ማለት ነው። 500 ሪዋርድ እና $1 ክሌም አድርጎልኛል። ጌሞችን ከፈለግን እንደዚህ መጫወት እንችላለን። እነኚህን በመጫወት ደግሞ መሰብሰብ እንችላለን። እዚህ ጋር ይኸው ያሉ ካራቴዎች የተለያዩ ጌም አይነቶች አሉ። ይሄን ለጊዜው እንዝጋውና አሁን መጀመሪያ ምንድነው የምናደርገው? እዚህ ጋር አንድ ስፒን አለች። እዚህ ጋር ምን ይላል? ሌትስ ትራይ ዩር ለኪ ኢን ዘ ፎርቹን ዊል ይላል። ትራያችንን እንሞክር እስቲ። ዋን ስፒን ይላል። እድላችንን እንሞክራለን። በፔፓል ወጪ ለማድረግ እዚህ ጋር $10 ነው ምናምን የሚለን። እሺ ችግር የለውም። ጌሞችን ፕሌይ እናድርግ ምናምን ይለኛል። ኦኬ ከዛ አሁን ስፒን ጋር እንመጣና ሌት ስፒን የምትለውን አንድ ጊዜ ጫናታለሁ። ከዛ ስፒን ምለውን እዚህ ጋር ጫናታለሁ። አሁን ስፒን እያደረገልኝ ነው ከላይ ማለት ነው። ከዛ ማገኘውን ባላንስ ደግሞ አሳያችኋለሁ። ይሄው እዚህ ጋር እንደምትመለከቱት አይድልቲክ ማይነሬ ስንት ሆኗል ማለት ነው። ከላይ $2 እና $2 እና 600 ኮይን ሆኖልኛል ማለት ነው። እዚህ ጋር እንደምታዩት ባላንሴ ከላይ $2 ሆናለች። ስለዚህ የመጀመሪያው earn የምናደርግበት ሚንስ ምንድነው? እዚህ ጋር እንመጣና ፕሌይ ምትላለች። እሷን አንዴ ስንጫናት እዚህ ጋር እንመጣለን። የመጀመሪያው ከላይ ያለን አማራጭ ምንድነው? እዚህ ጋር ጓደኞቻችን ኢንቫይት በማድረጋችን $1 እና 500 ካርድ እናገኛለን ማለት ነው። ከዛ ደግሞ ሁለተኛው ላይ እዚህ ጋር መተን ስፒን ምትላለች። እሷን ነው ሁለተኛ ላይ የምንጫነው። ልክ ስፒኗን ስንጫን ስፒኗ እነኚህ ይሽከረከራሉ። እነኚህ ይሽከረከሩና እድላችንን እንሞክራለን ማለት ነው። ከዛ ሶስተኛው ላይ እዚህ ጋር ስንመጣ ያሉት ነገሮች ስንት ነው? ፕራይዝ ምትላለች። እድላችንን ሌላው ምን መኮረበት ነው ማለት ነው። ስለዚህ እዚህ ጋር ለምሳሌ ፒግ ባንክ አለ። ልክ 1000 ካሽ ሲደርስልን እሷን መሞከር እንችላለን። አሁን 1000 አልደረሰልኝም ገና ነው። እንደገና ደግሞ ክራሽ አድርገን እናገኛለን። እዚህ ጋር ጌሞች አሉ። አሁን ለምሳሌ እንሞክራለን 10000 ብር ወይ ደግሞ $10,000 እንዲደርሰን ቁጥሮችን እንመርጣለን። ኢንተርፎሬት ምትለዋን ስንጫናት ማስታወቂያ ምናምን ሊገባ ይችላል። ከዛ ቁጥሮችን ፒክ እናደርጋለን። የፈለግነው ራንደምሊ እናንተ የፈለጋችሁትን ትመርጣላችሁ። ከዛ ኮንቲኒው ትሉታላችሁ። ላኪ እድላችሁን በዚህ መሞከር ትችላላችሁ ማለት ነው።
ኢንተር ፎር ይላል። ከዛ እድላችሁን በዚህ ትሞክራላችሁ። ይሄ አንዱ ሪዋርዳችሁ ነው የሚሆነው ማለት ነው። ሌላው ከዛ ደግሞ ቶፕ ኦፈሮች አሉ። ይሄን ቶፕ ኦፈር አንሎክ ለማድረግ አሁን ገና ሌቭል 1 ላይ ነኝ። ስለዚህ ሌቭል 6 ላይ መድረስ ይጠበቅብኛል ማለት ነው። ከዛ ዊዝድሮ ለማድረግ ምንድነው የምናደርገው? ልክ $10 ላይ ስንደርስ በፔፓል ቀጥታ ዊዝድሮ ማድረግ እንችላለን። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በሱ እንድትገቡ ደግሞ በአክብሮት ተጠይቃችኋለሁ። ስለዚህ ስፒኑ አሁን ለምሳሌ ስፒን ፎር ምትላለች፣ እሷን ቢጫ ስቶርልን ክሊክ እያደረግን ማስታወቂያዎቹን ማየት እንችላለን። አሁን ለምሳሌ አንድ ጌም እዚህ ጋር ጌም ሚሽን የሚላለ ካራቴ ኪድስ የሚትላል እዚህ ጋር ለ20 ሰከንድ ሰርቫይቭ እንድታረጉ ነው የሚጠበቅባችሁ። ለ20 ሰከንድ ሰርቫይቭ ካረጋችሁ ቀጥታ ኮይን ታገኛላችሁ ማለት ነው። አሁን እዚህ ጋር ስፒን ፎር ምትላለች፣ እሷን አንዴ ስንጨር ማስታወቂያ ይመጣና ደግሞ ስፒን ማድረግ የምንችልበትን እድል ይሰጠናል ማለት ነው። አሁን ይኸው እዚህ ጋር እንደምትመለከቱት አንድ ስፒን የሚል እድል አለኝ። ስፒን እለዋለሁ። 168 ጂ ካርድ አግኝቻለሁ። ስለዚህ ስፒን ፎር ካልኩት እንደገና ማስታወቂያ ያስገባና ደግሞ ታወቂያው በኋላ እንግዲህ አሁን ሌላ እድል ሰጥቶኛል። እስኪ ሞክራለሁ። 0.1 ሳንቲም ድጋሚ አዳርጉልኛል ማለት ነው። እዚህ ጋር እንደምትመለከቱት ባላንሴ ወደ 2.27 ደርሶልኛል። ስለዚህ ፕሌይ የምትለዋን እሷ ላይ ምንም የለም። ከዛ ፕራይዝ ጋር ስንመጣ ደግሞ ያሉት ፕራይዞች አሁን ፒግ ባንኬ ሞልታለች። ስለዚህ ስማሽ ትላታለሁ። ስማሽ ለማለት ደግሞ አሁንም ማስታወቂያ ይገባል። አሁን ፔጌን እስቲ እዚህ ጋር እንደሚያሳየኝ ስማሽ ላታለሁ ወይ ደግሞ እንመታታለን ማለት ነው። ስንት ይሰጠኛል? ይሄው 500 ኮይን አዳርጎልኝ እዚህ ጋር 6700 ገብቶልኛል ማለት ነው። እዚህ ጋር ፕራይዞች ላይ ገብቻለሁ። ስለዚህ ፕሌየር ጌሞችን ተጫውተን የምናገኘው ትኬት አለ። ስፒን አድርገን ደግሞ ስፒን ፎር እያደረግን ፕራይዞችን እዚህ ጋር በማድረግ ይኸው እዚህ ጋር ደግሞ ስፕሊቲንግ ቱዴይ የዛሬ አሸናፊዎች አንደኛው 684000 ካርዶችን በመሰብሰብ $3 ሲያገኝ፣ አንዋር የተባለ ደግሞ 674000 ሰብስቦ 250 እኔ 150 ትኬትን ያገኘው 6760 ሰብስቤ ማለት ነው። ስለዚህ እነኚህ ኦፈሮች ናቸው። እንደገና ደግሞ እዚህ ጋር እንደምትመለከቱት ይሄኛው ልክ እሱን አንድ ጊዜ ስንጫነው ያለን ቁጥር ማለት ነው በየሳምንቱ የሚወጣ ከ500 ብር ጀምሮ አሉ። ስለዚህ $500 ብር አይደለም $500 ጀምሮ ትኬት ድሮዎች አሉ። በየሳምንቱ ነው የሚወጣው ማለት ነው። እሱ ላይ ለመጠቀም 10000 መሰብሰብና ከ10000 በላይ ልክ 10000 ስንሰበስብ ትኬታችን እጩ ያደርገናል ማለት ነው። የኔ አሁን 6000 ነው። በሳምንት ውስጥ 10000 ይገባለሁ ማለት ነው። ከዛ በዛ ፕራይዝ መሰረት እድላችንን እንሞክራለን። ቶፕ ኦፈር እንዳልኳችሁ ቅድም አሁን ሌቭል 4 ደርሻለሁ። ከጥቂት ደቂቃዎች በኋላ ደግሞ እየተጫወትኩኝ ሌቭል 6 ደርስና ቶፕ ኦፈር ይከፈትልኛል። ዊዝድሮ ለማድረግ $10 ሲሆን በፔፓል ቀጥታ ወጪ ማድረግ ትችላላችሁ ማለት ነው። ስለዚህ ለዛሬ የነበረኝ ይህን አፕሊኬሽን ነው። ይህን አፕሊኬሽን እንድትጠቀሙ በአክብሮት በጣም ጋብዛላችኋለሁ። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌያለሁ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ ባራህ ቴክን ሰብስክራይብ፣ ላይክ እና እንዲሁም ደግሞ ሼር በማድረግ ለጓደኞቻችሁ እንዲደርስ እንድታደርጉ በሊንኩ እየገባችሁ እንድትሰሩ እናንተም እነኚህ ጌሞችን በመጫወት ብር እንድትሰሩ ሪከመንድ አደርጋችኋለሁ። በሌላና በተመሳሳይ ቪዲዮ እስከምንገናኝ በያላችሁበት ሰላም ይብዛላችሁ።